ሄጄ ማመስገን ፈልጋለሁ ሲሉ ነበርኛ ጋር ተሞት ነው ያተነሳውት ተሞትኩኑ አፈሬን አረክፋችሁ ሳረጋችሁኝ የቆንኩ ኤፍኤም ጀንዳላ መሰግናችሁ በእውነት ኤፍኤም ጀንዳላ መሰግናችሁ ስማችሁ ጣፋብኝ እኔ ስማርቃቸው ወንዙ ዳር ዛፍኩኑ ነው ያልኩት ሊቢን ረኝ መዚህን ያህል ማድረግ አላገኝም እኔን ግን ረሱኝ እኮ አሁን ቀድማ አግኝተውኝ ሴት ሆንሽብኛል ሰፋ ብለሽ ምንድላሽ ነበር ብር ላይ እንዴት ነው አያያዝ ኦ እኔ እኮ ስጋ አልገዛም አልበላም እግዚአብሔር እንግዲህ የወለዱት በህይወት ባይኖሩም ሌላ ደግሞ ልጅ ሰጡት አሁን ድኜ ጠበል ሄጃክን ቤት ሄጀ በእናንተ ቆሜት አላመሰግን አትግደለም ይዋለሁ ከወለደ የፈጠረ ያዝናል እንዲሉ ያላሰቡትን ሲሳይ ያገኙት እናት ዛሬ ለምስጋና ስቱዲዮአችን ተገኝተዋል። እኚህ እናት እድሜያቸው ከ70 ዓመት በላይ እንደሆነ ይገመታል። እንኳን በእድሜ ማምሻቸው ገና በወጣትነትና በጎልማሳነት ጊዜያቸውም እንኳን ድሎትን አያውቁትም። ለፋተኛ ሆነው የሰው ቤት ጠርገው ላባቸውን እየገበሩ የኖሩ እናት ናቸው። ባፍላና በወጣትነታቸውም ትዳር ይዘው ልጆች ቢወልዱም አሁን ላይ ባለቤትም ሆነ ልጆች የላቸውም። የወላድ መካን ሆነው ልጆቻቸውን በሞት ተነጥቀዋል። አንድ ሴት መጀመሪያና አንድ ወንድ ልጅ ወለኩ። ሴቷም ወይዘሮ አስካለ ባልቻ የወታደር ሚስት ሆና የደገበች ደህና እመቤት መስላ ወንዱን ሻምበል ሆኖ ወደ ቀብረ ዳህር መንግስቱ ሲዘምት አብሮ ዘመተ። ሌሊት ከፈቲሉን ያንኳኩና በሚያቅድምጥ ይህንን መቱትና አብዶ መጣብን። አበዴ ደሞ ውስጡን ገብቶ እንደሆነ ነው አበዴ። 15 ዓመት አስታምሜ እኔም አበድኩ። ያችን ልጅቷ እንዳልሆነ ሆነች። ትዳሩን ትታ እኔ ቤትና ምናምን ነበረችኝ እኔ ጋ ተቀመጠች። አበደች። እሷም አርግዛ ኖሮ ሄደች ተባለ። አላየም ብላ እሷም ሞተች እሱም ሞተ። እድሜያቸው ሲገፋ ጉልበትም ሲያጡ በፊት ለሰው ይሰሩ የነበሩ አሁን ግን ለራሳቸውም መሆን አቅቷቸዋል። ጧሪ ደጋፊ ይሆነኛል ያሏቸውንም ልጆች ሞት ጨርሶባቸዋል። ሞትን ቢመኙትም ያላገኙት እናት ሰርተው ገንዘብ ማግኘት ባይችሉም ለነፍስ ያለ እየሰጣቸው ያገኙትን ካፋቸው ጎርሰው ጎናቸውን መሬት ያሳረፉ ነበር። እየታክሲ ላይ ቁናዬ የለመንኩበትን ቁናዬ ስት ልጆች ለራት እንጀራም እንጃ አንድ ሰው የሚጨክንብኝ አሁንም ቢሆን አዲስ አበባ ገነት ይግቡ ሀገራችሁ ለእናንተ ይሁን። ዛሬ ግን እማማ ሸዋዬ በደስታ ሰው አለኝ በማለት ለምስጋና መጡ። ሄጄ ማመስገን ፈልጋለሁ ሲሉ ነበር እኛ ጋር። አዎ ምንድን ነው ማለት የፈለጉት? እስቲ አሁን ተመልካቾች እያዩ እንደው ማመስገን ተተቀበልኩበት ታመሜ እንዴት አደርሽ ምለኝ የለ ወር ብቀማጥ ወር ምን ቢሆን አስታመማችሁኝ እናቴ አስታመማችሁኝ እኮ ተማስታመ ውሃ ጠጥታችሁኝ ምግቤና ቁርሳችሁኝ ውሃ ጠጥታችሁኝ እናንተ ተተቀበልኩበት አፈር ውስጥ አፈሬን አራክፋችሁ እናንተ። ድንገት ያላሰቡት ነገር ቤታቸውን አንኳክቶ የገባላቸው እኚህ እናት ያገኙት ሲሳይ ከማያውቁትና ከማይጠብቁት ነው። በዘር ያልተዛመዷቸው አብረው ያልኖሩ የት እንደወደቁ የማያውቁ ለነፍስ ያሉ ናቸው እኚህን እናት እንጦር ሲሉ የተነሱት። መነሻውም የፍቅር ስጦታ በሚል የትንሳኤ በዓልን ምክንያት በማድረግ በ2015 ዓመተ ምህረት ወደ ዝግጅት ክፍላችን ከተላከ የፍቅር ስጦታ ገንዘብ መካከል ለተለያዩ አቅመ ደካማዎች ስናደርስ እኚህ እናት በርቻ አካባቢ እንደሚገኙ ተገልጾ ለሳቸው እንዲሰጥ ማሙሽ በተባለ ሰው ወይም በሙሉ የመዝገብ ስቡ ጌታቸው ይህንን ኃላፊነት ወስዶ ገንዘቡን ሰጣቸው። እናት አላመኑ።
ይህንን ገንዘብ ሳላጠፋ አገሬ ወዳለ ገዳም ሄጄ እመርቃችኋለሁ፣ አመሰግናችኋለሁ ሲሉ በማመንና ባለማመን ውስጥ ሆነው አመሰገኑ። ሌላ አማረግላቸው ነገር የለም። እዚያ ሱባኤ ገባዝ ገሃራም ልጄ ሳጠረት ሄጄ ሱባኤ ገብቼ አንተንም እነሱንም አንድ ላይ መርቃለሁ። እማማ ሸዋዬም የሆነውን ሁሉ ማመን አቅቷቸው ዘወትር እያመሰገኑ አሁንም ተመስገን እያሉ መኖር ጀምረዋል። ዛሬ ላመስገን ሲሉ መጠነኛ ቆይታ አድርገናል። ይህንን ላደረጋችሁ ሁሉ ልባዊ ምስጋና ይድረሳችሁ። የእናት ምርቃት አይጠገብምና ደግሞ አሜን ብለናል። በነገራችን ላይ የተለያዩ የሸገር ኢንፎ ሚዲያ ተከታታዮች የፍቅር ስጦታ በዝግጅት ክፍላችን በኩል እየላኩ ለተለያዩ ሰዎች መስጠታችን ይታወሳል። ከዚህ ቀደም በግሪክ አቴንስ፣ በቤይሩት ካናዳ፣ እንዲሁም ለንደን እና አዲስ አበባ የሚገኙ ጓደኛማቾች በጋራ በመሆን ለሶስት ሰዎች ድጋፍ እንዲሰጥላቸው መላካቸው ይታወሳል። ለሁለቱ ለዘማሪ ኃይሉ መንግስቴና እንዲሁም ደግሞ ለወይዘሮ ትዝታ 14,400 ብር ማስተላለፋችን የሚታወስ ሲሆን ሶስተኛ ድጋፍ የሚደረግለትን ሰው እነሱ እንዲመርጡ ካልሆነም ደግሞ እኛ ድጋፍ ያላገኙ ከፕሮግራሞቻችን ከቀረቡ በኋላ ድጋፍ ያላገኙትን ወይም ደግሞ አይተን እናስተላልፋለን ባልነው መሰረት በሱዳን የተሻለ የሚባል ኑሮ የነበራቸው በጦርነቱ ምክንያት ተፈናቅለው እዚህ የሚገኙ የፕሮግራም ሽፋን የሰጠናቸው ሰዎች ብዙም ድጋፍ ስላላገኙ ይህንን ምክንያት በማድረግ ለነሱ 14,400 ብሩን በነዚሁ በስጦታ አድራጊዎቹ መልካም ፍቃድ ማስተላለፋችንን እግረ መንገድ ለማሳወቅ ነው። ለምታደርጉት ነገር ሁሉ ክበሩልን። እማዬ እንደምን ኖት? ደህና ኖት? ሁሉ ሰላም? ስንት ጊዜ ሆነን ከተገናኘን? ሁለት ዓመት አይሆንም? ሁለት ዓመት ይሆናል? አዎ፣ አንድ ዓመት ከምናምን ይሆናል። ሁለት እንኳን አይሞላም። ነው ይሁን ብዬ። አዎ፣ ተመስገን። እንኳን በእድሜ በጤና ቆዩት። እግዚአብሔር አሜን። እንኳን እናንተ እድሜ ሰጠልኝ፣ እንኳን አገኘኋችሁ። በዛ ጊዜ ውስጥ እንግዲህ በደንብ እንደ ልጅ እየጦሩት ነው። ገንዘብ ብቻ ሳይሆን አይዞት ማለትም ትልቅ ነገር ነው እና እኛ የኪዳነ ምሕረት ማህበርተኞችን ነው እጅግ በጣም የምናመሰግነው። እርሶም ግን መርቋቸው። እንዴት ብዬ እስቲ እናት የእናት መርቃት እንዴትስ ቢሆን ደስ ይለለ? እኔ ስመርቃቸው የወንዙ ዳር ዛፍኩን ነው ያልኩት። አንቺንም አብሶ አንቺን ባታገናኝ የት ያቁኝ ነበር? አያቁኝም። አንቺን እንኳን ተባበርሽ። አሜን እናቴ። በሰማይም በምድርም ለምንሙ ብያችኋለሁ። አሜን አሜን አሜን። በሰማይም በምድርም እመቤቴ ማርያም አለኋቸው ትበላችሁ። ሌላ ምን አቅም አለኝ? ምን ተቀብዬ መብላት ነው እንጂ። አስታመማችሁኝ፣ እያበላችሁኝ፣ እያስታመማችሁኝ፣ እያለበሳችሁኝ አላችሁት። ልጅ ቢኖረኝም የዚህን ያህል ማድረግ አላገኝም። ልጆቼ የዚህን ያህል አያደርጉልኝም፣ ሞተውብኛል። ግን የዚህን ያህል ማድረግ አላገኝም። ልጆቼ በሳምንት ቢመጡ ነው ቢቆሙም፣ በሳምንት መጥተው ያው የምንስማማ እንስማማ አይታወቅም። የወንዝ ዳር ዛፍ ኩኑ ማለት ተላይ ፀሐይ ተስር ውሃም እንዲያቸግራቸው ጣይም እመቤቴ ማርያም አለሁ ትበላችሁ። እስተ ልጇ ኢየሱስ ክርስቶስ አለሁ ይበላችሁ። አሜን። እሱ ይደርሳችሁ፣ እሱ ተፊታችሁ ይቁም እንጂ እኔ ማመስገኑ እንዴት እንደምል ጠፍቶኛል። ደስ አሉት? ደስ አለኝ። ተሞት ነው የተነሳሁት። ተሞትኩ ነው አፈሬን አረግፋችሁ ሳያረጋችሁኝ የቆንኩት። እግዚአብሔር ያመስግናችሁ። ኢየሱስ ክርስቶስ አማኑኤል ተፊታችሁ ይሁን፣ ተናንተ ተሁላችሁም። አሜን። ከሁላችን ጋር ይሁን። በጣም እኛ ደግሞ ተመልካቾቻችንን ነው የምናመሰግነው፣ ይህንን አይተው ለሚደግፉልን፣ ለሚያግዙልን እግዚአብሔር ይስጣቸው። አዎ፣ እነሱን ነው የምናመሰግነው። አዎ፣ እግዚአብሔር ይስጣቸው። አሜን። የአዲስ ዓመት እንዴት አለፈ? አሁን የመስቀል በዓል ዋዜማ ላይ ነው ያለ ነው። የአዲስ ዓመት እንዴት አለፈ? ዘመን መለወጫ እንዴት ነበር? እናንተ በቆንጆ አለፈ። እርጎ ገዝቼ ቤቱ ተንበራችሁ፣ እሷ ትረጃኛለች። እሷ ተሷ ጋራ እሷ ታግዞታለች ቤት ውስጥ። ወይ እኔ እኮ አልንቀሳቀስም።
እግዚአብሔር እንግዲህ የወለዱት በህይወት ባይኖሩም ሌላ ደግሞ ልጅ ሰጡት የበለጠ ነው የሰጠኝ ልብሳ በሰራው ጊዜ በመሰራው ጊዜ ልብስ የለኝ ብር የለኝ ምንም የለኝ ምበላ እንኳን ሰኛል አሁን እንደ ልብ እየበላ እንደ ልብ እየለበስኩ ልብስ ሞልቶኛል በእናንተ ልብስ ሞልቶኛል ብር ቆጥራለሁ አቸማላቆን አቸማላቆ ስንት ብር ቆጠሩ ብር ላይ እንዴት ነው ታያያዝ አያያዝ ኦ ኛቆስ ጋር ገዛ አልበላ ቁጭ ነው ማረጋ በሉ እንጂ ለማን ያስቀምጡታል አረ እናንተ ጋር ገብቼ ገዳም ታላመሰግን ገዳም መቀበር ያፈልጋለሁ እናንተን ገብቼ ገዳም አስመስግቤ አስመስግኝ ቄሶቹን ሁሉ አመስግኑልኝ ብዬ እዚያ ገዳም ገብቼ ስጅን እመጣለሁ አሁንም እመጣለሁ ጠይቅሻለሁ አሁን ቀን ቀጠረኝና መጥቼ ደግሞ እንዳመስግን እኔ እናት ምንም አያስፈልግ አሁን ይሄንን እስካሁን ድጋፏ ለመቋረጡን ከዚህ በኋላም እግዚአብሔር እስከሰጠው እድሜ ድረስ እንደሚጦሩት አረጋግጠውልናልና ይሄንንም ደስታውንም እንዲሁም ደግሞ ለሌሎችም አርአያ እንዲሆን የርሶን ምርቃት እኛም ስራችን እንዲባረክ አሜን እንድንል አሁን ነው አዎ ስራችን ይባረክ አሜን ለምለሙ አሜን እናንተ እስተማቸው ኑሩልኝ አሜን እስተማቸው እግዚአብሔር ያክብራችሁ ክብር ወታዋሉ አዎ ክብር ወታዋሉ እግዚአብሔር ይስጣችሁ ተባረኩ
ልጆቼ ቢኖር እዚህን ያህል ማዕረግ አላገኘም። ይቅር በለኝ። እዲያ አንቺ ደግሞ አርፈሽተኝ ነው የሚሉኝ። አሁን ያችን ብሯን ሰጥኛላችሁ እሷን እየበላ ስጋ ካልበሉባት ምን ዋጋ አለበሉባት እንጂ እንበላበት በኋላ ነው። አሚነች ጥቁር ክር ምንድነች? ከውስጥ የተቋጠረችበት ነገር አለች? አይ ምንም። ጌጥ ነች? ጌጥ ነው። ጌጥ ነው። ዘናጭ ነበሩ ማለት ነው? አይ እና ዘንጥም አላቅበትም። አይ ዘናጭ ያገለው እኔ የሰው ገረድ ገበሬ ባል ነበረኝ። እሱ ወታደር ሆኖ እሱም አሰበራ ሄዶ ጫማ ነው እንደው ቁልፍ እንዲያዘ የግቢውን ቁልፍ ሰፍ ነው አለ አሰበራው ካምፕ እንዴ እንዲያዘ ሰዓት ተቃጥሎ ሞታ አላልኩሽም? አዎ ባለፈው ብለውኛል። አዎ ልጁም መቶ አለቃ ሆነና ሻምበል ሆነና መንጂ አመስግኖት መርቆት ታጠቅላከው ስራ አሁን እሱን ክፈት ብሎ የሚያቅሰው ይህና ይህን አሉት። አብዶ መጣብኝ አስታመሜ ሞታ አላልኩሽም? ታላቅቱም ወታደር ባልነበላት ሞተች እና አሁን የእነሱ አዘንም ሁሉ ችዬ እያለሁ ባልነበረኝ ደግሞ 27 ዓመት ያገለገልኩት ውጭ አለኝ። እንደ ልውጣ ብለው ጊዜ ውጭ ልጅሽ አብዷል እና ከስክሶ ይገለኛል ውጭ አለኝ። አይ ልጄንም አላስወጣ ለልጄ ብዬ ነው ቤት ያዝኩት አልወጣምም አንተንም አይነካ እኔም ብሎ ውጭ ብሎኝ 3 ዓመት ተደባደብን። 3 ዓመት እንትናል። አሁን ቤቴ ካሳንችስ አጽናፍ ሰገድ ንፋስ ስልከ ማዞሪያ ጋለች ቅምት አረገኝ ሟታ። አሁን ልጅ ተቀምጣበታለ። አሁን እርሶ የት ነው የሚኖሩት? እኔ ርቼ ቀበሌ ቤት ሰጡኝ። ቆንጆ ቤት ሰጡኝ። ቆንጆ ቤት ሰጡኝ። እዚያ ርስታቸው መገፋት ጥሩ ነው። ብዙ ነገር አለ። አሁን አላሰለችሽም? ደግሞ ቁጠርኝና መጥቼ ወረቀት ጥፊያ አምጥቼ አሳይሻለሁ ሁናቴን። በቃ እሺ። እኔ እናተኛ አሁን ያሉበትን ሁኔታ ለማወቅ እርሶም እንደ ውሰዱኝ ላመስግን ልመርቅ ሲሉ ስለነበረ የልጅ ቶሎ ይመጣና ትየሻይ እንኩ ያን ልከውልሃል እንኩ ይለኝና ተዚያው ተደጅ መለሳል። ምን ነው ውሰዴ ለማለት አልጅ አልኩት። የት ሄጅ ላመስግናት? ስማችሁን አላቅ ይባረኩ ሳክብራቸው የሄዱበት ሀገር ለሀገራቸው ያውቃቸው። አንቺ አንቺ ለምልሚ ለምልሚ የተባረከ ፍሬ ይስጥሽ። አሜን። እናት ረጅም እድሜ ከጤና ጋር ይስጥልኝ። ለእርሶም ለአንቺ ይሁን ረጅም እድሜ ተጤና ጋር ተፍሬ ጋራ ለአንቺ እስጌር ይስጥልኝ። እኔ አሁን በልቻለሁ ጠጥቻለሁ፣ ግድ የለኝም። ግን ገዳም ገብቼ ታላመሰግናችሁ እንዳልሞት እንዳልሞት እንጂ ሌላ ግድ የለም። እግዚአብሔር ይስጥልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሀሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።